Hello guys, እንዴት ናችሁ? ተስፋው ነኝ። ዛሬ እንግዲህ ማሳያችሁ እንዴት ከሙዚቃ መሳሪያ ጋር አብረን ማዜም እንችላለን የሚለው ፓርት 2 ነው። ባለፈው ቱቶሪያል እንግዲህ አጭር የሆነች ነገር ሰርቻለሁ። ዛሬ እንዴት አድርገን መጠቀም እንችላለን፣ የሙዚቃ አይነቶችን ሞር ደግሞ ጊታር ስትጫወቱ እንዴት መጫወት ትችላላችሁ የሚለውን አሳያችኋለሁ። ቅድም እንግዲህ ስትጫወት የሰማችሁት አርፔጆ ነው። ኮርዶችን አርፔጅት ነው ያደረኩት። አርፔጆ ማለት በፊት እንዳወራሁት ብሮክን ኮርድ የምንለው ሲሆን ሞር ከዚህ ከምንጫወተው ይልቅ ይሄኛው አንድ ላይ የምንጫወተው ሞር ሃርሞናይዝ የሆነው ሲሆን ይሄኛው ግን ብሮክን ኮርድ እያንዳንዱን ስትሪንግ የኮርዶችን እያንዳንዱ ስትሪንግ የምንጫወትበት ነው። ኮርድ እንግዲህ 3 ድምጾች ነው ያሉት። ሜሎዲ እና ኮርድ ልዩነታቸው ምንድነው? ሜሎዲ ሲሆን ጀስት አንድ ሳውንድ ብቻ ለምሳሌ ያረግን እንጫወታለን። ሞር ሜሎዲ ማለት ሃርሞናይዚንግ ስናደርገው በሁለት አይነት መንገድ ሃርሞናይዝ እናደርገዋለን። አንደኛው ኮርዱን በመግረፍ ሲሆን ስትረም በማድረግ ሲሆን፣ ሁለተኛው ደግሞ ሃርሞናይዝ በማድረግ ወይ የአካፔላ አይነት ድምጽ አለ። ቮካል ላይ ጥሩ ሆናችሁ አካፔላ በብዙ አይነት ድምጾች ሊሰራ ይችላል። ልክ እንደዚህ አይነት ሳውንድ ነው ያለው። እንግዲህ ስናዜም እነዚህ ሁለቱም መንገዶች እንጠቀማለን። ይሄ አሁን አርፔጂየት ስናደርገው ሞር ቢዩቲፉል ነው። እያንዳንዱ ኪ ትሰሙታላችሁ፣ ያምራል። ጀስት ፒያኖ እንደመጫወት ማለት ነው። ኮርድ ደግሞ ሲሆን እንዲያደርግ ለምሳሌ እንዲያደርጉ ጀስት እየገረፍኩት እዘምራለሁ ማለት ነው። ሞር ግርፍ ላይ ስንመጣ ቀላል ነው። ጀስት ኮርዱን ትይዛላችሁ፣ ጥሩ መግረፍ ከቻላችሁ ይሄኛው። አርፔጂየት ግን ስናደርገው እያንዳንዱን ኪ ስለምንጫወት የቀኝ ጣታችን ሞር ጥንቃቄ ያስፈልገዋል። ኮንትሮል ማድረጋችን ከዛኛው ሞር ጣታችንን ከዛኛው ከግርፍ የበለጠ ኮንትሮል ማድረግ ይኖርብናል። ለምሳሌ ሞር እያንዳንዱ ኪ ስትሪንግ ያሉ ያው ኪቦርድ ላይ የሚባለው ስትሪንጉን እያየው አይደለም፣ ነገር ግን እያንዳንዱን ኪ ለመጫወት እየሞከርኩ ነው። ኮርዶች 3 ድምጽ ነው ያላቸው። እነዚህ 3 ድምጽ ነው ኮምባይን አድርጎ ኮርድ ክሬት የምናደርገው። ጊታር ላይ እንግዲህ የፈለጋችሁ ቦታ ያላችሁ ኮርድ መጫወት ትችላላችሁ። ኦፕን ኮርድ ሊሆን ይችላል፣ ባር ኮርድ ሊሆን ይችላል። እነዚህ ኮርዶች ጀስት አርፔጂየት እያደረጋችሁ ፕራክቲስ ማድረግ መጀመር አለባችሁ። ሞር ፕራክቲስ ኮርዱን ይዛችሁ እያንዳንዱ ኪ ለመጫወት መሞከር ማለት ነው። ኦፕን ኮርድ ላይ ደግሞ ሲሆን ሞር ቤዝ የሆነ ድምፅ ይኖረዋል። ሲምፕል ነው፣ ፕራክቲስ አድርጉት። አርፔጆ ከዛኛው የሚለየው እንግዲህ የብሮክን ስለሆነ ነው። የተለያዩ ሳውንዶችን ነው ለየብቻ የምትጫወቱት። ግን ሞር ደግሞ ለእናንተ ለዜማችሁ ቢዩቲፉል የሆነ የሚደመጥ አይነት ድምፅ ይሰጣችኋል። ኮርድም አሪፍ ነው፣ ደስ ይላል። ነገር ግን አርፔጆ ሲሆን እናንተም የጊታራችሁ ስኪል ይጨምራል ማለት ነው። ከዚህ ከምትጫወቱት የተለየ ነገር መጫወት ትጀምራላችሁ ማለት ነው። ቀላል ኤክሰርሳይዝ ነው። ጀስት ኮርዶችን በፊት ከለመዳችሁት የተሻለ ጣታችሁን የሚያሰራላችኋል። ፕራክቲስ አድርጉት። ሞር ደግሞ ዘማሪ ከሆናችሁ መዝሙራችሁን አሪፍ ያደርግላችኋል። ቢዩቲፉል የሆነ ነገር ይሰጣችኋል። እንግዲህ አሪፍ ነው። ይሄ ቱቶሪያል ከተመቻችሁ ላይክ ማድረግ አትርሱ፣ ሰብስክራይብ ማድረግ አትርሱ። ታንክ ዩ